ويب سايتاتشن لاي كونتنت مانجمنت ابلكيشنوچ سنتقم اند جوملا ووردبريس يتلايو اينت ابلكيشن سنتقم بلاجينوچ نتقمالن انزا بلاجينوچ ويب سايتاتشن لاي ለማጥፋት ሰንፈልግ እንዴት ማረግ እንችላለን ለምሳሌ እንጠቀመው ወርድፕረስ ነው ወርድፕረስ ላይ የተለያዩ ፕላጊኖች አሉ እዚህ ጋር ፕላጊንስ ሚለው ላይ ኢንስታል ፕላጊን ሚለው ላይ ሲንገባ የተለያዩ እንጠቀማቸው ፕላጊኖች አሉ እነዛ ፕላጊኖች ባንፈልጋቸው ስሎ አርገው ሊሆን ይችላል ዌብሳይታችን ኦር ሌላ የተሻለ አግኝተን ከሆነ ፕላጊኑ ለማጥፋት ባንፈልግበት ሰዓት ፕላጊንስ ሚለው ላይ ኢንስታል ሚለው ላይ ሲንገባ እዚህ ጋር ፕላጊንስ ከዛ ኢንስታል ሊስቶቹን እናገኛቸዋለን ለምሳሌ ያከለ አሁን ለዛሬ አይቮ ሪሰርች እዚህ ጋር ዌብሳይቱ ላይ እንደምታገኙት ቺኛዋን አይከን አጥፍቼ ለማሳየት አከለ ነው መንሽን ኢንስታል አረጋዋለሁ እሱን ለማጥፋት ስንፈልግ እን ፕላጊንስ ውስጥ መተን እናርጋለን እሱን ያለበት ቦታ መተን ዲአክቲቬት እናረጋለን ዲአክቲቬት እንትላን ክሊክ ስናረግ አንዳንዶቹ እነዚያ ሪዝን ሊጠይቁን ይችላሉ እሱን እንመርጣለን others to reinstall ለባለውኔ እናንተም የራሳችሁን ሪዝመስ ትችላላችሁ ከዛ submit እናርጋለን process ጋር መጣበቅ ነው deactivate አርጎልኛል ከዛ delete ጭራሹን ከዚህ እንድጠፋ ከፈለግን delete እንትራን ክሊክ ከዛ okay delete ማለት ትፈልጋላችሁ አይ okay ብለን አሁን እንደምታዩ ሰክሰስፉሊ ዲሊት ማድረግ ቻለን ማለት ነው እዚህ ጋር ፕላጊንስ ገብተን ኦል ፕላጊንስ እንገባ ይሄ ፈንክሽናሊቲ ያለውን ፕላጊን አናገኘውም ማለት ነው በዚህ ሁኔታ ማንፈልጋቸውን ፕላጊኖችን ዲሊት ማድረግ እንችላለን መልካም ይዘን